أديس كنيت بيوتيوب بفيسبوك بتليجرام بواتساب www.artisperspective.com عنده حموس كتو بي ام اسكا 4 بي ام بكتتا يريديو سرجت كدانيل سبيكترم ستوديو بريديو ريجنت لاي تاغنيونا اللاتشو چانالاتشن سبسكرايب آدركونا زبجتو چاتشن نادامت عدس كنيت يميدي آغل قلوت بزاري ولد مالتم مقابيت سبات كان ولد شاسران مستامت امرتي كساعت موالي تسيمو يا هالابا زون كفتنيا فردبيت يوينجل قدهو تشلوت يتعداجي ليديا برا يتأبقوش بودن باق عربا يواستنا مبتلي بيين ساتوال بزي مسالت تعداجي ليديا برا يواستنا مبتوات تتأبقو بسلاسا شبر واس اند التفتة يقباين ساميو فردبيت واسنو عال تابلوان لساعتو يازنو زينا وچن نزينا اتشو سلا ليديا قدهي من نقا قريا هونوال مكنياتوم ليديا لاقمه حيوان يالدرسه كنتش بطعم أسازان نقرنو با إثيوبيا با فتح بطوت إنا با فتح سرعاتو لاي يتقارد أو تشقر كيزي ودا كيزي يتباواسا بممتعتو مكنيات بزيج سعالج لاي لعاكم حيوان بالدرسه سعالج لاي انقدي بطعم بمياسا فرهونيتا متت سرطالج بميل سبارا سنكارلا مكنيات هج يمياس فتس مواكال بوليس بقضة ترسل عولو يعلى دميوان بمارم يابيتنا بوليس طابع عند تنقلاتا كمار درقون بلاي انقدي بكفتن يا درجة بيتسمو تشوانا اكبر محابة رسب لامورانم متالي اي شكر من دي دارق مكنيات ونوال با ايتيوبيا يتا كساتي عالو يهج تسات انقدي اندر متاكيو سوسي كمهابة رسبو عدلا بابزان يو بايتوبيا هج لايند تتكسو بفتاها بهير بوانجل نعمل جامونا بهج منغستو هج لانواوك كتت اياكينات عياد نمنو هج نمياكو سووش جن هج نندياس كبرو هج نندفتسمو هج نندترقومو يتدرقو يتسيمو سووش جن يان ننسي تسو من تارا جانش مهابة رسبو هج نبالاوك لمي فتسمو تفات هج فتساميو هج ترقواميو كتاتي تلا هذا لا تفتسامي أرجل ياسكت دار إنفورس أرجل هجن ياسفتسم يتمدبو أكل هجن ميترقمو أكل هجن مياوت أو أكل جن هجن سيتس ما نت تيجي علش هي يقبان يلي لوفر دنو ما نتنو سلزي هم ياسايش باتك علي سرعات على بيننا فيم أناركي مبالو نجر مهاجريتو كلاي إسكتاش يتنصرفا ممتعتنو ማንንም የማንንም ህግ ያከብረን ፍርድ ቤቶች የሰር ፍርድ ቤቶች የወሰኑት ነው ሳኔ ፖሊስ አላከብረም ካለ እንኳንስ የሰር ፍርድ ቤቶች አይደለም ይግባኝ ሰሚ እና ሰበር ሰሚ ችሎት ፍርድ ቤቶች የወሰኑት ነው ሳኔ አንድ የቀበሌ ስራ አስፈጻሚ ወይም አንድ ፖሊስ ጣቢያ የመንደር ፖሊስ ጣቢያ አላከብረም ካለ ማንዳ ሀገር ላይ ህግ አለ ማለት ይሄማ ቆየ እንደዚህ አይነት ነገሮች ከተደጋገሙ ቆዩ ግን ይሄ ደግሞ የሊዲያ ጉዳይ ደግሞ ለየት ያደርጋል ምክንያቱም ልጅቷ ላቅመ ሄዋን አልደረሰችም ለማንኛውም በነጻ የቆሙላት ጠበቃሉ እሳቸውን ደውለን ለማግኘት እንሞክራለን እንሞክራለን ከቆይታው በኋላ ጠበቃ አበባየሁን ይዘን ለመመለስ እንሞክራለን ነገር ግን በሊዲያ ላይ ብቻ ሳይሆን ሌሎችን ባልተሰሙ ጉዳዮች ላይ በየአካባቢው ከናወኑ በጣም በርካታ የህግ ጥሰቶች አሉ ይሄንን እንግዲህ ማን ነው የሚያስከብረው የሚለው እስካሁን ይሄን የታወቀ መፍትሄ የለው ለማንኛውም ጠበቃውን ለማግኘት እንሞክራለን እናንተ አብራችሁን ከኛ ጋር እስከ ፕሮግራሙ ፍጻሜ እንድትቆዩ በአክብሮት እንጋብዛችኋለን አሁን የምንገኘው በዳንኤል ስፔክትረም ስቱዲዮ በሬዲዮ ሬጀንት ላይ በቀጥታ ስርጭት ላይ ነው ሐሳባችሁን እንድታካፍሉን በአክብሮት እንጋብዛችኋለን ከኛ ጋር ሁኑ ይሰማል? እሺ እሺ በቃ ላስገባህ ቀጥታ አየር ላይ ነህ ያለኸው? እሺ ተፈጫ። ጤና ይስጥልን አድማጭ ተመልካቾቻችን በመስመራችን ላይ ከሃላባ ከኢትዮጵያ ጠበቃ አበባየሁ ጌታ መስመር ላይ ይገኛሉ ሰሞኑን በሃላባ
አንዲት ለአቅመ ሔዋን ያልደረሰች እና 18 ዓመት ያልሞላት ወጣት ታዳጊ ወጣት ሊዲያ አበራ የምትባለች ታስራ ያልተገቢ ያልሆነ ከጉጪ ሆነ እንግልትና ችግር አጋጥሟት ሰንብቷል። እንግዲህ ጠበቃ አበባ ይሁንና ጓደኞቻቸው ጥብቅና በመቆም ዛሬ በ30 ሺህ ብር ዋስትና ተፈታለች። አበባየው እስቲ ጠበቃ አበባየው ምንድነው ነገሩ? መነሻው ምንድን ነበር? ምንድነው የተከሰተው? ከመነሻው የሚለውን እስቲ ባጭሩ መጀመሪያ ነገሩ። እሺ አመሰግናለሁ። እንግዲህ የተፈጠረው ነገር ምንድነው? ሮቤለት 22/06 2015 ዓመተ ምህረት በኢትዮጵያ አቆጣጠር ታዳጊ ወጣት ሊዲያ አበራ እንደማንኛውም ጊዜ ለመማር ክፍሏ ደብተርና እስክሪፕቶ ይዛ ተገኝታለች። በዚያም ባለችበት ጊዜ አንድ ተማሪ ትወድቃለች። ከወደቀችም በኋላ ኢየሱስ ጌታ ነው ትላለች። ይህን ምክር እንግዲህ የሙስሊም ተማሪ ናት። ከዛ በመነሳት ድግግ ስላስተገመችባት እንጂ እንዴት ሙስሊም ተማሪ እንደዛ ትላለች በሚል ለፖሊስ ጥቆማ ይሰጣሉ። ፖሊሶች መጥተው ያለ ምንም መጥሪያ፣ ያለ ፍርድ ቤትም መጥሪያ፣ ያለ ፖሊስ መጥሪያ ተማሪዋን ይዞ ፖሊስ ጣቢያ ያስገቧታል። ካስገቧት በኋላ እንግዲህ በ22 የተያዘች ታዳጊዋ በ27 ከአምስት ቀናት እስራት በኋላ ፍርድ ቤት እስክትቀርብ ድረስ ምንም ክስ ሳይቀርብባት ፖሊስ ጣቢያ ትቆያለች። በዚሁም ጊዜ የምርመራ እናካሂዳለን በሚል እርቃኗን አስቀርቶ ንቅሳት እንደተሰራች እና እንዳልተሰራች ድግምት በንቅሳት እንደሚሰራ አድርጎ ሰብአዊ መብት ጥሰትን ፈጽሞባታል። ከዚያም በ27 ሀላባ ከተማ መጀመሪያ ደረጃ ፍርድ ቤት ያቀርቧት እና የጊዜ ቀጠሮ ይጠይቃሉ። ከዚያም ፍርድ ቤቱ በታዳጊዋ በኩል የህግ ባለሙያ ባለመቅረቡ የ14 ቀን ሙሉ የተጠየቀውን ሙሉ ቀን የጊዜ ቀጠሮ ይሰጣል። ከዛ በኋላ እንግዲህ በማህበራዊ ሚዲያ ሲንሸራሸር የነበረውን ነገር እኔ በማየቴ ከሚሰራበት ከወላይታ ሶዶ ወደ ሀላባ በመሄድ በፈቃደኝነት ጠበቃዋ ለመሆን እንደሚፈልግ ቤተሰቦቿን በማናገር እንዲሁም እሷንም በታሰረችበት ማረሚያ ቤት ድረስ በመሄድ በመጠየቅ ያለውን ነገር በመረዳት መምህራኖቿን እና የክፍል ጓደኞቿን በመጠየቅ ከዛ በኋላ የውክልናውን ሂደት እኔ ጨርሼ ባለውበት ከኔ ጋር ደግሞ አጋዥ የሚሆኑ ሌሎች ሁለት የሚሆኑ ጠበቃዎችን እንደ ቡድን ይዤ ነበረ። የውክልና ሂደቱን ከጨረስኩ በኋላ እንግዲህ የተጠየቀባት የጊዜ ቀጠሮ አግባብ እንዳልሆነ እንዲሁም የ14 ዓመት የወራት እድሜ ያላት ታዳጊ በመሆኗ በመደበኛ ሁኔታ እንደ ማንኛውም ሰው የጊዜ ቀጠሮ ፋይል ተከፍቶባት ምርመራ ሊካሄድባት እንደማይገባ ኢትዮጵያ የወንጀል ስነስርዓት ሕግ ስለሚደነግግ ከ18 ዓመት በታች የሆነ ሰው የጊዜ ቀጠሮ ሊጠየቅበት የማይገባ በመሆኑ ይሄኛው የተጠየቀው የጊዜ ቀጠሮ ውድቅ እንዲደረግ እና የተጠርጣሪዋ ታዳጊ ሊዲያ አበራ ከማረሚያ ቤት በመውጣት ወላጆቿ ጋር ሆና ምርመራም ካለ ምርመራ ሂደቱ እንዲቀጥል በሚል ይግባኝ ለሀላባ ከፍተኛ ፍርድ ቤት ለሀላባ ዞን ከፍተኛ ፍርድ ቤት አቅርበናል። ከዛም በይግባኙ ላይ ትናንትና ሁለት የጠበቆች ቡድን በመገኘት ተከራክሯል። እንግዲህ ከእድሜዋ ጋር በተያያዘ ታዳጊ በመሆኗ እቺ ልጅ እንዲሁ አሁን መጠርጠሪዋ ይቅርና መጨረሻ ላይ በተጠረጠረችበት ወንጀል ጥፋተኛ ሆና ብትገኝ እንኳን ማረሚያ ቤት ስፋት አይፈረድባትም በኢትዮጵያ የወንጀል ሕግ መሰረት። እንግዲህ የጠባይ ማረሚያ ተቋማት ካሉ ወይንም እንዲህ ኢንስቲትዩሽንስ ጁቨናይል ዴሊንክንሲ ኢንስቲትዩሽንስ የሚባሉ ስፔሻላይዝ ኢንስቲትዩሽንስ ካሉ ወደነዛ ነው የሚላኩት። ካልሆነም እነዚህም ከሌሉ በአማራጭ ለወላጆቿ ተግሳጽ እና ምክር በመስጠት ለታዳጊዎች ምክር በመስጠት በእንዲህ አይነት ሁኔታ በአማራጭ ቅጣት የሚቀጡት እንጂ የማረሚያ ቤት እስራት እንደማይፈረድባቸው ግልጽ ሆኖ እያለ ለምርመራ በሚል ማረሚያ ቤት ማቆየታቸው ትክክል እንዳልሆነ፣ ይህም ኢትዮጵያ ፈርማ የተቀበለቻቸው የተለያዩ የሰብአዊ መብት ድንጋጌዎችን እንዲሁም የህፃናት መብት ድንጋጌዎችን የሚጻረር ድርጊት በመሆኑ ከዛም ባሻገር የተጠረጠረችበት ወንጀል ፒቲ ኦፌንስስ በሚባሉ በደንብ መተላለፍ የሚያስቀጣ ቀላል ወንጀል ከመሆኑ
መረጃ ከማሰባሰብ አንጻር እንዲሁም እቺ ታዳጊ ግጥጣ መረጃ የማጥፋት እንዲሁም የመሸሸግና የመታሰሉ ድርጊቶች ውስጥ ማተሳተፍበትና ወላጆቹ ቁጥጥር ስር ያለች ታዳጊ በመሆኑ የዋስና መጥዋ እንዲፈቀድ የሚል ከባድ የህግ ትንተናና አመክንዮ በማቅረብ ነበር እንግዲህ ይዋኛችን የሚያቀርቡት እናንተና የተከራከረ ነው። በዚሁ መሰረት በዛሬው ዕለት በ7/7/2015 በኢትዮጵያ ቁጥጥር በኋላው ችሎት ከሰዓት 9 ሰዓት ተኩል አካባቢ የአራባ ዞን ከፍተኛ ፍርድ ቤት ተቀጣሪ ታዳጊ ሊዲያ አበራ በ30,000 ብር ዋስትና እንድትወጣ ብይን ሰጥቷል። ያም በመሆኑ ቀጥታ አልተፈታችም። የዋስትና ጉዳይ ለማስጨረስ የህትያ እየተሯሯጠች ባለችበት ጊዜ ዋስትና ወረቀት ላይ የሚፈርመው ዳኛ ወጥቷል በመባል ለነገ ቀጠሮ ተይዞ እንግዲህ ጠዋት ላይ ይህንን ጉዳይ ጨርሳ ትወጣለች የሚል እምነት አለኝ። ባጭሩ ይሄ ነው። አሁን ያለችበት ሁኔታ ምን ይመስላል? እስር ቤት ውስጥ ስያለች ያጋጠማት ነገር አለ ወይ? በአጠቃላይ በልጅቷ የስነ ልቦና ላይም ሆነ በቤተሰቦቿ ላይ የተከሰተው ሁኔታ ምንድን ነው? እሺ፣ እንግዲህ ከዚህ ጋር በተያያዘ የምርመራ ሂደት ላይ እንግዲህ እርቃኗን አስቀድቶ እንደመረመሯት ድግምት ያሰራሹ በንቅሳት ሊሆን ይችላል የሚል ንቅሳቷን ለማየት በሚል ሰበብ እርቃኗን አስቀድቶ እንደመረመሯት ተጠርጣሪዋ ትናገራለች። እቺ እንግዲህ የ14 ዓመት የወራት እድሜ ያላት ታዳጊ ከመሆኑ አንጻር እርቃን አስቀድቶ ሌላ ሰው ባዕድ የሆነ ሰው ሰውነትን ሲያይ ሊያድር የሚችለው ተጽዕኖ ከባድ ነው። ከዛም ባሻገር ፖሊስ የጠየቀውን የጊዜ ምርመራ ቀጠሮ ትክክል መሆኑን ጀስቲፋይ ለማድረግ የሄደበት ርቀት እጅግ በጣም አሳፋሪ ነው። ትናንትና በችሎት ላይ እንዳስረዱት ከሆነ እቺ ታዳጊ ከተፈጥሮም ከሳይንስም ውጭ በሆነ መንገድ የዛሬ 2 ዓመት የከተማ ሴቶችና ህጻናት ጉዳይ ቢሮ መጣ ካገባችው ባሏ ጋር ተጣልታ ህፃን ልጅ ወልዳ ህፃን ልጁን አባትዮ ስለካደ አባትነቱን እንዲያምን የሚል ክስ አቅርባ የከተማው ሴቶችና ህጻናት ጉዳይ ቢሮ ወስኖላት አባት መሆኑ ተረጋግጦ ቀለብ እየተከፈለላት ነው የሚል ከልጅቱ ህይወት ጋር በሰማይም በምድርም የማይገናኝ የሐሰት ውንጀላ በማቅረብ ታዳጊዋ በችሎት ላይ እንድታለቅስ አድርጓል። ይህም ከባድ የሆነ የስነ ልቦና ጉዳት እንደሚያደርስባት መገመት አያዳግትም። ከዚህ አንጻር ታዳጊዋ ያለችበት የስነ ልቦና ሁኔታ በጣም ከባድ ነው ማለት ይቻላል። በጣም ያሳዝናል። ነገር አሁን እንግዲህ ህግ ያውቃል ተብሎ ህግ እንዲያስፈጽም ህግ እንዲተረጉም የተቋቋመው አካል ነው። በኢትዮጵያ ወንጀለኛ መቅጫ ህግም ሆነ የፍትሐብሔር ህግ እንዲሁም ህገ መንግስቱ መሰረት ህግን አለማወቅ ከተጠያቂነት አያድንም ይላል አይደለም መምህር? እና በዚህ እንዲህ ህግን እንዲያስከብር የተቋቋመ አካል ግን ህግን ጥሶ ሲገኝስ ምን አይነት ተጠያቂነት ነው ሊያስከትል የሚችለው? ይህንን ወንጀል በፈጸሙ ይህንን ጥፋት በፈጸሙስ የህግ አካላት ላይ ምን አይነት ጥፋት ነው ማነው ምን አይነት እርምጃ ነው ሊወሰድ የሚገባው በህጉ መሰረት? እሺ፣ ከዚህ ጋር በተያያዘ እንግዲህ አስፈጻሚዎች የተቋቋሙበት አላማ አለ። ፖሊሶች ሲቋቋሙ የተቋቋሙበት አላማ አለ፣ ደንብ አለ፣ የሚተዳደሩበት ህግ አለ። ከዚህ አንጻር በፍትሐዊነት ምርመራ ሂደቱን ማካሄድ ይገባቸዋል። የምርመራ ሂደቱን ዓለም አቀፋዊ የሰብአዊ መብት ድንጋጌዎችንም በጠበቀ ሁኔታ መሆን አለበት። የሰውን ክብር በማያጎድፍ ዲግኒቲን በማያወርድ ሁኔታ መሆን አለበት። ነገር ግን ከዚህ በተቃራኒ አሁን ላይ በታየው ጉዳይ ላይ ፖሊስ አንድን ሳይድ በመያዝ የከሳሾችን ወገን የደገፈ በሚመስል እንዲሁም የሐሰት ትርክቶችንና ውሸት የውንጀላዎችን በመደራረብ ታዳጊዋ ላይ የስነልቦና ጥቃት ለማድረስ ያለመ በሚመስል መልክ ነው እንግዲህ ኃላፊነታቸውን በህግ ከተሰጠው ውጭ እየተጠቀሙ። ከዚህ አንጻር እውነት ለመናገር ኢትዮጵያ ላይ ፖሊስን ከሰ አሳፍቸ አስቀጥተ የሚሉ ነገሮች እጅግ ከባድ ናቸው። አስፈጻሚ አካል ናቸው፣ የማሰር ስልጣን አላቸው። ከዚህ አንጻር የማስፈራራት የመሳሰሉ ድርጊቶች ስለሚያካሂዱ እንግዲህ እነሱን ደፍሮ እነሱ ላይ ማስረጃ አቅርቦ የሚያስቀጣቸው አካል የለም። ይህንም ስልጣን በመጠቀም ከህግ ውጭ እየሰሩና እያደረጉ ይገኛሉ። ግን ኢንፋክት ከሄድን እነዚህን አካላትን ማስጠየቅ የሚቻልበት ሁኔታ አለ። በህጉ ላይ የተቀመጠላቸው የስልጣን ገደብ አለ። ከዛ ሲያልፉም ከዛም ቀንሶ ሲያደርጉም ተጠያቂ የማይሆኑበት ምክንያት የለም። ግን ይህንን ለማስፈጸም ቁርጠኛ የሆነ ፍርድ ቤት ሌላ አካልን ያስፈልጋል ማለት ነው። ከዚህ አንጻር አስፈጻሚ ከመሆናቸው አንጻር አስፈጻሚም
بجاف ميزات أشوا أكالات يومين أشوا جيك بعد يا درجوا ليه تتجاهل بيناتن قد إيه كانت كان من الوقت إن دانت يا لو لهجنا لأونت لفت يكورت ونيكو مسا طبقوش نيهج سوتش منورات شو إن ديها لو تجروش لما واجت من تكمل تاين روال تلاد أنت ما أنت جوست بات كواي تشيل يزيد تشيل جيوت كنتونو مكرتونو ما نم ميكو من لاتم يا الله مسلين أنت هنن بما درج من دنو ميسمى يهج سوتش كزيان صار من دنو ما درجن مي جباتشو مكني أتومي تلا أيو كيزوش ناتشو هون يتسمو يا لطبي يا كبابي كيزيان صار كذي يهج سو مالت يفتح عينة تكجنو مالش من كذي بالنيان نجازن أمره كذا and injustice in summary is injustice everywhere in the middle of the and the كما ترشح درس ميديوش اللي كبابلوت من بس تكرت اللي فات كفتنا يهونا يسوعي ما تكتت الناي كاهيت يقولين ترد بما درج بونسو اجيك دفع دنيا يهين ترد بترجع الميديوش بما تحصلوا أكالا ترجعه ودفري درجة من داتنا تكرت أروى عندك فتة بعدين بما تروح دفع دنيا لينو تمن يهج بارميوش من ما كرونا قربينار إن دي عينت injustice implementation ሲፈጠሩ አለርት መሆን አለባቸው የቆሙበትን ህግ ለማስፈጸም እስከተገደደ ድረስ መሄድ አለባቸው ነገር ግን ይህን ያደርጉ ነገሮች አልጋባል ያሉናል ማለት አይደለም ለምሳሌ እኔ የጥፋት ስጋት የደነ ስጋት ገብቶብኝ ነበር ትናንትና ችግሮች ሲሄድ የነበረው የማስ ሪቮሉሽን ነበር ከተማ ውስጥ ሰልፍ ነበር ስቲ በድግምት ለተጎዱ የሙስሊም ተማሪዎች የሚል የተላጁ ሰልፎች ከተማ ነዋሪና ተማሪዎች ከሃይ ስኩል ከየትምህርት ቤቱ ግልብጥ ብለው ተጎዳናው ሞልቶ ነበር ይሄን ባለበት ሁኔታ እኛን በሚዲያ በተላጁ እንትኖች ስለሚያቁ እኔ ጭራሽ ማርክ አድርጉ እሱ ነው አይደል ምናምን ማለት መጣቋቆም ጀመሩ እኔ እንደምጃ ይወስድብኛል በሚል በጣም ታሪክ የነበረ ግን እግዚአብሔር ይመስገን እስከ ችሎቱ እንደምን ልጅ ካለፍኩኝ በኋላ ይችላል ሁኔታው ከተጠናቀቀም በኋላ የተበቆችን ቡድን የሚጠብቅ አካል ከፍርድ ቤቱ ውጪ ነበር ያንንም ፖሊሶች ስለተደብቁት እኛን በልዩ ኃይል ከለላ አድርጎ ከከተማው በሰላም ልንወጣ ችለናል ስለዚህ እንዲትምል ዋጋ መከፈሎች ይኖራሉ የአካባቢ ጸጥታ አካላት ወይንም የከተማው አስተዳደር ይሄንን መስሉ የከተማው ከንቲባ በግልጽ ይሄንን ጉዳይ ክዶ ልጅቱ የ10 አመት ታዳጊውና የ12 አመት ታዳጊ ናት የ12 አመት ልጅ ናት በሚል የ12ኛ ክፍል ይገባ የ12ኛ ክፍል ተማሪውና ሳለች የ12ኛ ክፍል እድሜዋን እንደሚባለው ሳይሆን ከዛ ከፍ ያለ ነው ምንም አይነት እርቃን አልተፈተሸች እንግዲህ ዲኒያድ ወይንም አልተፈጠረ መሆኑን ለማረጋገጥ እጅግ በጣም ከፍተኛ የሆኑ ውሸቶች ውስጥ ይገባሉ ከዛም ባሻገር ለህግና ለሁለት የሚቆሙ ሰዎች ከመክፈስ እና የተለያዩ ጫናዎች እንዲደርስባቸው ሊያደርግ ይችላል ዋጋ መክፈሎችም ይኖራሉ ግን ዋጋ ብትከፍልም አንዳንዴ ፍሬ ስታይ ደስ ይላልና ሁሉም የህግ ባለሙያ ባለበት ቦታ ሁሉ ለሚፈጸሙ ኢፍትሃዊነቶች እንዲቆም ጥሪ አቀርባለሁ በእውነት የዩኒቨርሲቲ መምህርና ጠበቃ አበባየው ጌታ ስላደረጉት መልካም ነገር በአዲስ ቅኝት የሚዲያ አገልግሎት ስም ከልብ እናመሰግናለን። አዎ ይሄንንም መረጃ እንድታደርሰን ምክንያት ይሆናል ጋዜጠኛ ወሰናየው ገብረኪዳን ነው ከአዲስ አበባ ወሰነንም በጣም እናመሰግናለን። ነገር ግን ከመሰነባበታችን በፊት ጠበቃ አበባየው በኢትዮጵያ ህግ ይሄ ድግምት እነዚህ ተጨባጭ ያልሆኑ እና ከእንዲህ አይነት ጉዳይ ጋር ተያያዙ ጉዳዮች በምን መንገድ ነው የሚታዩት በምን መንገድ ነው ሳንድል መደረግ ያለባቸው ወሰመናገር እንግዲህ እነዚህ ጉዳዮች ሃንድል የሚደረጉበት ህግ አለ ብያለሁ አንቀጽ 533 አንቀጽ 700 እና አንቀጽ 865 የኢትዮጵያ የኢፍትሪ የወንጀል ህግ እነዚህ ድርጊቶችን ለመግዛት የወጣ ነው እንግዲህ በእነዚህ ድርጊቶች ስር ዲፋይን ያደርጋሉ ይገልጽ ማለትም ይሄ መንፈስን ጠራላለው ይተነቁልላለው ገንዘብ ያለበትን ቦታ ተቀምላለው
የመሳሰሉ ነገሮችን በማለት የግል ብልጽግና በመፈለግ ወይንም በመሻት ሌላውን ሰው በማታለል በድግምትና በማፍረስ የሚሰሩ ስራዎች ሊኖሩ እንደሚችሉ፣ ይህንንም ለማድረግ ደግሞ የተለያዩ ዱቄት ብናኝ የሆኑ ነገሮች እና የመሳሰሉ ነገሮችን በማምረት በመሸጥ በማዘዋወር ለሌላው በመስጠት እንዲጠቀም በማድረግ የመሳሰሉ ነገሮችን በማድረግ ድግምት ወንጀል ሊፈጠን እንደሚችል እና እነዚህም ሰዎች ተጠያቂ ሊሆኑ የሚችሉበት ሁኔታ ተገንዝቦ ነው ያለው። ይሄ ሁኔታ ነገር ግን ከታዳጊ ሚዲያ ህይወት ጋር ምንም የሚያገናኘው ነገር የለም። ወረቀትና እስክሪፕቶ ይዛ ከመገኘት ውጪ እነዚህ ነገሮችን በማምረት በመሸጥ በማስተላለፍ ለተማሪዎች በመስጠት በመሳሰሉ ነገሮች ተጨባጭ ማስረጃ የለም። ከዚህ አንጻር ታዳጊዋን ተጠያቂ ሊያደርግ የሚችል ምንም አይነት ነገር የለም። ነገር ግን እነዚህ አይነት ድርጊቶች ላይ ተሰማርተው ያሉና የወንጀሉን የማቋቋሚያ ኤለመንቶችን የሚያሟላ ሰው ካለ የድግምት ወንጀል ድግምትንና መጠጥ የመሳሰሉ ከመንፈስ አሰራሮች ጋር የሚደረጉ ነገሮችን የኢትዮጵያ ወንጀል ህግ እንግዲህ ለማስተዳደር በሚል የደነገገው ድንጋጌ ስር የሚወርቅ እና እነዚያን የተጠቀሱ ኤለመንቶችን ኮንስቲቲዩንት ኤለመንትስ የሚባሉትን የወንጀል የሚያሟሉ ከሆነ ሊተዳደሩ የሚችሉበት ሁኔታ ተፈጥሮ ያለው ማለት ይቻላል። በጣም በጣም ነው የምናመሰግነው። ምናልባት ከመሄድህ በፊት የጸባይ ማረሚያ ቅድም ያነሳው ጁቬኒያል ዲሊኩዌንሲን በተመለከተ በአዲስ አበባ የጸባይ ማረሚያ የሚባል እና እድሜያቸው ለፍርድ ቤት ያልደረሱ ወጣቶችን ለመቅጣት የተቋቋመ አንድ ተቋም እንደነበር አስታውሳለሁ። ልደታ አካባቢ አሁን ይኑር አይኑር አላቅም። ከአዲስ አበባ ውጪ ባሉ በተለያዩ ክልሎች ግን ተመሳሳይ የጠባይ ማረሚያና ታዳጊ ወጣት ጥፋተኞችን ለማረም የተቋቋሙ ተቋማት አሉ ባንተ ግንዛቤ? የለም። እኔ ባለኝ ኤክስፒሪንስ እንግዲህ የህግ ትምህርት ቤት መምህር ነኝ። ከዚህ ጋር በተያያዘ የተለያዩ ኤክስተንሺፕ ስራዎችና ክሊኒካል ፕሮግራምስ የሚባሉ አሉ። ከተቋማት ጋር አታችመንት በማድረግ ተማሪዎችን አታች ለማድረግ እንልካቸዋለን። እንግዲህ ከዚህ ጋር በተያያዘ የተቋቋሙ ተቋም በተለይ በደቡብ ክልል እስካሁን አላጋጠመኝም። የለም። ስለዚህ አላግባብ እንኳንስ የሊዲያን አይደለም ከዚህም በኋላ እንዲህ አይነት ነገሮች ቢያጋጥሙ በመደበኛው ፍርድ ቤት ነው ማለት ነው እየወሰዱ የሚዳኙት ወይም የሚቆዩት? ህጻናትን እና ታዳጊዎችን በተመለከተ ያው የህጻናት ችሎት በየቦታው አሁን ወደ በሙከራ ደረጃ የሚመስል ሁኔታ እንግዲህ ፍርድ ቤቶች እያቋቋሙ ነው። መሰለኝ ነገር አላባ ላይ ይሄ አለ የሚለው ነገር አላጣታውም። ነገር ግን አሁን ይሄ የማጣራት ሂደት ላይ ስለሆነ እንግዲህ የክስ ሂደት የሚመጣ ከሆነ ከክሱ በኋላ ውሳኔ ሲሰጥ ነው እንግዲህ ጥፋተኛ ሲባሉ የቅጣት አፈጻጸም ጉዳይ ነው የሚሆነው። ስለዚህ ቅጣት ሲፈጸም ደግሞ በመደበኛ ሁኔታ ይቀጣሉ አይቀጡም ወይ እነዚህ አይነት ተቋማት ይላካሉ አይላኩም የሚሉ ነገሮች ናቸው የሚመጡት። ከዚህ አንጻር ተቋማት የሉም። እኛ እንደ ሀገር በየቦታው እየተቋቋመ ወጣት አትሌቶችን ጠባያቸውን ለማረም የሚያስችል የስነ ልቦና የምክር የምናምን አገልግሎቶችን የሚሰጡ ተቋማት የሉም። ከዚህ አንጻር መሰራት ያለበት ጉዳይ የቤት ስራ ነው የሚል እንከታለን። በጣም አድርገን እናመሰግናለን። ጠበቃ አበባየሁ የዩኒቨርሲቲ መምህር አበባየሁ ጌታ በቀጥታ የስልክ መስመራችን ላይ ገብተህ ስለ ሊዲያ አበራ አግባብ ያልሆነ ሰብአዊ መብት ጥሰት የተፈጸመባትን ጉዳይ ተከታትለህ ለውጤት በማብቃትህ እኛም በጣም ትልቅ ክብር ይሰማናል። ይሄ አንተን ያደረከውን አይነት መሰል ተግባር ሁሉም የህግ ባለሙያዎች ቢያደርጉ ቢያንስ ችግሮችን መቋቋም ይቻላል እና አላግባብ የሚንገላቱ ሰዎችን ማዳን ይቻላል ብለን እናስባለን። በእኛም በኩል ማድረግ የሚገባን ነገር ካለ ለማድረግ ወደፊት ዝግጁ ነን። ግንኙነታችን አይቋረጥ። በጣም አድርገን እናመሰግናለን። እንኳን ደስ አለህ ለውጤት ስላበቃ። በጣም በጣም አመሰግናለሁ። እናንተም ይህን ጉዳይ ለማስተላለፍ ከካናዳ ድረስ በመደወላችሁ እና በማግኘታችሁ እጅግ በጣም ደስተኛ ነኝ። ወደፊትም በእነዚህ አይነት የመብት ጥሰቶች ካሉ የትኛውም የሀገሪቱ ክፍል ላይ ቢሆንም ፈቃደኛ መሆኔን እና ከዚህም በኋላ ዝግጁ መሆኔን ለመግለጽ እወዳለሁ። ስለነበረን ጊዜ እጅግ በጣም አመሰግናለሁ። እኛም በጣም እናመሰግናለን። እግዚአብሔር ይስጥልን። ደህና አደሩ። ደህና አደሩ። የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን እየተከታተላችሁ ያላችሁት በናሌል ስፔክትረም ስቱዲዮ በሬዲዮ ሬጀንት ላይ የቀጥታ የሬዲዮ ስርጭታችንን ነው። እንግዲህ እንዳደመጣችሁት ነው ቀደም ሲል የታዳጊ ሊዲያ አበራን ጉዳይ የያዙት መምህር እና ጠበቃ አበባየው ጌታ ጋር ነበር ቆይታ ያደረግ ነው። እንግዲህ ሊዲያ ገና 14 15 ዓመቷ ነው። በመተት
አድርገሻል በሚል ነው ታስራ የነበረው። የሚገርመው ግን እንደዚህ ወደ ሚዲያ ያሉጡ ብዙ ሰዎች እኔ ይታዩኛል ማለት እንደዚህ እስር በሚፈጸምበት ጊዜ እንደዚህ ነገሮች በሚሆኑበት ጊዜ ፓብሊክ ፊገር የሆኑ ሰዎች ናቸው የነሱ ድምጽ ብቻ ነው የሚጮሁና ከነሱ ጀርባ ግን አሁን ባለፈው በቤተክርስቲያኑ የተነሳ ብዙ ወጣቶች ታስረዋል እና ፊለፊት ያሉት ስለሚጮህላቸው ስለነዛ እዛ ስለታሰሩት ወጣቶች ወይም ሴቶች ያላወቅ ነው ብዙ ነገር አለ። አሁን ሊዲያንም መምህር እና ጠበቃው አበባየው ወደ ሚዲያው ባመጡት ወደ ሰው እንዲያቀው ባደርጉት ኖሮ እንግዲህ ሊዲያ ምን እንደምትሆን መገመት ይቻል ነበርና ከባድ ነው። በጣም ከባድ ነው ምናልባት።